እኔ ሻምበል ሰላም እባላለሁ። ያለው እስራኤል አገር ነው። ልጄ ውዴ ተስፋሁን መልኩ ፈንታዬ ትባላለች። እሜታዋ ሴቲቱ አቻሽ ደስታ የእኔ እናቴ የአይኔ ዓለም ጠጋዬ የሻምበል እናት የአይኔ ዓለም ጠጋዬ ሰላም ጠጋዬ ይባላሉ አባታቸው። ልጄ እባክሽ እናቴ ታለሽ አለው በይኝ። ዘላለም ሳለቅስ ነው የምኖረው። እባክሽ እናቴ ውድዬ እንዬ ነው ስልሽ ነበር። እናትሽ እባክሽ ልጄ ታለሽ አለሁ በይኝ። ድምፅሽን አሰሚኝ እባክሽን። የአባቷ ሀገር ገንደዋ ገብርኤል፣ የእናቷ ሀገር ምድራሮ ሚካኤል ይባላል አርማጭሆ ወረዳ። እና ልጄ እባክሽን ታለሽ አለሁ በይኝ። ወልደሽም እንደሆን ትዳርም እንዳለሽ እኔ እናትሽ አልቃሻይቱ እናትሽ የሻምበል ሰላም እስራኤል ሀገር ነው ያለሁኝ። የባክሽ ልጄ ተለመኝኝ ባክሽ ታለሽ ባክሽ እናት አለ። ተለመኝኝ ዘላለም ሳለቅስ እንዳልኖር እባክሽ እናት የባክሽ ልጄ። ቢያንስ ጠላቢ አዘዞ ካምብናት የነበረች በደርጉ ጊዜ ነው የሄደች ልጄ። ውዴ ተስፋሁን መልኩ ወይም እንዬ ተስፋሁን መልኩ እኔ ብጠራት እንዬ ነው ምላት። እና እባካችሁን ስሜ ሞላ አለሙ ይባላለይ። አባቴ አለሙ በቃያ፣ እናቴ አልጋነሽ አዱዬ። የነበርነበት የአገሩ በለሳ ወረዳ ጎንደር ክፍለ ሀገር ነው የነበርን። እንዲሁም እኔ የምፈልገው ወንድሞቼን ሁለት ወንድሞቼና የአጎቴ ልጆች ነው የምፈልገው። አንዱ ወንድሜ አዲስ አለሙ የሄደበተይ ለኤርትራ ክፍለ ሀገር ነው የነበረ። የአስረኛ ሻለቃ ነው የነበረ፣ እሱን የምታውቁ። እንዲሁም ክብረት አለሙ፣ አሰማ ነጋሽ እንዲሁም ወደ ሱዳን ጠረፍ መሄዳቸው ነዛ እናውቃለና፣ ኢትዮጵያ ሕዝብ፣ የኢትዮጵያ መንግስት፣ በአጠቃላይ የኢትዮጵያ ሕዝብ ያያችሁ ያሉበትን ቦታ የምታውቁ ተሆነ ይህን ብታስታውቁን፣ በአፋልጉ አድራሻ ብታስታውቁን በእውነቱ ከፍ ያለ ምስጋናችን የምናቀርብ። ከዚህ በተረፈው ደግሞ እናታችን በጣም በስስት በናፍቆት ልጆቿን ለማየት ከፍ ያለ በሜት ጉጉት ነው ያላት። እሷ አሁን 91 ዓመቷ ነው ልጆቿን ለማየት እና ይህን ብትተባበሩን ምስጋናችን ከፍ ያለ ነው። ግቢ አስማረ እባላለሁ። እስራኤል ሀገር ነው ያለሁ። በአውሮፓ አቆጣጠር በ85 ነው እዚህ ሀገር የገባሁኝ። የምፈልገው አባቴን ነው። አስማረ ጌታሁን ይባላል። የአባቱ ስም ጌታሁን ተስፋ ይባላል። እናቱ ውዴ ስሞን ትባላለች። ልጆቹ ትልቂቱ ማርጌ አስማረ ትባላለች። ገቢ አስማረ እኔ ነኝ። ሻሻ አስማረ፣ ጥገብ አስማረ፣ መላኩ አስማረ፣ ባዩ አለም አስማረ፣ በየነ አስማረ ይባላሉ ልጆችህ። እናቴ ደግሞ የአቡኔ ወርቅ ትባላለች። ወይንዬ ነው የነበሩ። ይሄ ምልክቱ ነው አባቴ። በህይወት አለህ አለሁ በላይ ደግሞ ህዝቦች እዛ የምታውቁተኝ ተባበሩና በጣም እኔ አባቴ ለማይህ ፈልጋለሁኝ። የእስራኤል አምላክ ቸር ያገናኘን። ሌላ ምን የምጨምርበት ነገር የለኝም። በህይወት አለህ አለሁ በል። ስሜ ቦሰና ጎነጠ እባላለሁ። የምፈልገው ወንድሜን ምስጋናው ጎነጠን ነው። የምስጋናው ጎነጠ የትውልድ ሀገሩ የተወለደበት አምቦበር ሰራምኔ፣ ያደገ ግን ከአባቱ ተጎነጠ ወንዳለም መረባ አብና የሄደው የዘመተው በደርጉ ዘመቻ ተጎንደር ነው የዘመተው። የሰለጠነበት ጦር ሜዳው የሰለጠነበት ጅጅጋ ተሐረር ነው የዘመተው የቀረው። እንደወጣ ግን አልተመለሰልንም። ወንድሜነን በጉጉት እጠብቃለሁኝ። የአገናኙነ ወንድሜን እፈልጋለሁ። የእህቱ ቦሰና ጎነጠ እናቱ ስንዱ ተሜጥ አባቱ ጎነጠ ወንዳለም ይባላሉ እና በሰላም ወንድሜን ለማግኘት ያብቃኝ እላለሁኝ።
Thank you.